ለምደጉን ስካው እጅሽ ምንድነው ለየት ያለው ነገሮሽ አልጠየቅሽ? ሚገርምሽ ነገር ገና ስንገባ ነው ያየሁትና ካሁን ካሁን ጠይቃታለሁ ይያልኩኝ ረሳሁት። ምንድነው እሱ? እንዴ አምር በጣም ነው የሚያምር ወድጃለሁ። እስቲ ከፈርና ታቀልሽ በቼም ሂና አይደል? አዎ በበዓላት ወቅት በብዛት ይዘወተራል። በተለይ በእስልምና እምነት ተከታይ ሴቶች ብዙ ጊዜ በዓላት ወይ ሲሆኑ እጃቸውን እግራቸውን የሚያስገጡበት ከንሾሽላ ቀጥሎ ያለ ነው አይደል? ሂና ይባላል። በስፋት በስለውበትዎ ፕሮግራማችን አይተናል። ስለምን አይተሽ ሄደሽ መሰራት ሻይቀር? አይ አይቀር ማይቀር በጣም ነው መወደው ነው በነገርሽ ላይ። አሁን ደግሞ ከባህላዊ ልብስ ጋር ለክርስትና አምለተ ላይ ፕሮግራምም ተለምዷልና አዎ ሊዮና ነው ከሽፎን ካበሻ ቀሚስ ጋር ይደረጋል። አይቶ ብዙ ሰዎች እንደሚወዱ ተስፋ እናደርጋለን። ስለውበትዎን እንከታተል። እንዴት ዋላችሁ? ሰላም እንደምን ዋላችሁ? ደህና ናችሁ ወይ? እንዴት ነው የሚያምረው እጇ? ሰክናለሁ። እንዴ በተሰራው ኖሮ? ሰራያለሽ። ለእጅ እንደዚህ ለሚሰራ ስራ ምን ሲሰሩ ያድርሰኝ ነው የሚባለው? ጥሩ ሰዓት ነው ደረስኩት። እንኳን አደረሰሽ። እንኳን አብረን አደረሰ። እንደነዚህ አይነት ነገሮች እንግዲህ እጃችን ላይ ምን ሰራቸው እግራችን ላይ ምን እናደርጋቸው ሂና ነው የሚባለው? አዎ ሂና ነው የሚባለው። በተለይ በሙስሊሙ ማህበረሰብ ዘንድ በጣም እየተለመደ ነው አይደል? አዎ ይዘወተራል። እንዴት ተጀመረ ይሄና ምንድነው? ይሄ ሴት ውበት ነው ልበለው? አዎ ውበቷ ነው። ይሄ ሴት እንደ ሜካፕ ናም እንደዛ ብያስ ለተለያዩ ፕሮግራሞች አይደል? የበለጠ ግን ምን ወቅት ላይ ይሰሩታል? በኢድ ወቅት ይሰራሉ። ንኒካ በሰርግ ጊዜ የሆነ ፕሮግራም አሁን በተለይ ተለምዷል። አሁንማ ሁሉ በፊት ብዙ ብዙ ቦታ የሚዘወተረው የሙስሊም ሴቶች ብቻ ነበሩ። አሁን ሁሉም ሰው አይደለ? አዎ እንደውም ለሰርግ ጋር የሆነ ነገር ለሚደረግ ብቻ ይቀባሉ። ለኒካ ለሙስሊሞች ለኒካ ብሎ ይቀባሉ። ለኒካ ጊዜ ውበቷ ነው በቃ ደምቃ የምትታይበት ነው። እንደመጣው በወሬ ነው የጀመርኩሽ እና ራስሽን አስተዋውቂን። እሺ ዩስራ በያን ይባላለሁ። ና የሂና አርቲስት ነኝ። እራሱን ችሎ ትምህርት አለው? አዎ። ምን ያህል ጊዜ ተምረሽ? እኔም በልምድ ነው። እናቴ በልምድ ነው ያመጣሽ? እናቴ ትሰራ ነበረ። መለማመድ ስትጀምሪ ምን አይነት ነገር ነው የምትሰሪው? በፍላወር ነገር። ቀላሉ እሱ ነው? አዎ ቀላሉ ፍላወር ነው። በፍላወር ነው የምትጀምሪው እና ዲዛይኑ በእጃቸው ወፈር ያለች ከሆነ ወፈር ያለ ዲዛይን ታደርጊያለሽ፣ ቀጠን ያለች ከሆነ ደግሞ ቀጠን ያለ ዲዛይን ታደርጊያለሽ። እና ቀጭን እጅ ወፈር ያለ ዲዛይን ከተሰራ ያምራል፣ ሙልት ይላልና አያምርም። አሁን ደማየው የደንበኛሽ እጅ ወፈር ያለ ነው አይደል? ማሻአላ። ለመልመድ ምን ያህል ጊዜ ፈጀብሽ? ኒኮ ብዙ ጊዜ አልፈጅም። እንዲህ ዳር ዳር ምሮ እኮ ለመለማመድ ነው። አይዞሽ ልጅ። የኔ እጅ ግን አሁን ቀጭን ስለሆነ ከዚህ የተለየ ዲዛይን እንደየእጁ የተለየ ዲዛይን ሲምፕል እናደርጋለን። ምንድነው ግን የምትሰሪበት መሳሪያ ቀለል ያለ ነገር ይመስለኛል። አንቺ ራስሽ ያበጃጀሽው? አዎ እኔ ራሴ ነው የዘጋጀሁት። ቀለሙ ራሴ በጥጬ ነው ማዘጋጀው እና በቃ ይሄ ደግሞ ፕላስቲክ ነው የምትሰሪባት? ቀጭናት ጫፏ? አዎ ጫፏ ቀጭናት። ይህ መርፌ እንትን ናት። አሁ ውስጡ መርፌ አለ? አይ እንትኑ በመርፌ ነው ቀዳዳዋ የምትወጣው። በመርፌ ቀዳዳ አይነት ስፋት ብቻ ነው ይሄ ነገር። ግን እንደ ታቱ አይደለም አይደል? በቃ ሂና ነው። ሂናው ይለቃል፣ እንደ ታቱ አይቆይም። ቀለሙን ከየት የምታመጫዋለሽ? ምንድን ነው የምትጠቀሚው ቀለም? ቀለሙ ቬገን የሚባል ቀለም ነው የምጠቀምበት እና ከሱዲም ከሱዳን ይመጣል ቀለም። እኛ ሀገር የሚገኝ አይደለም? የለም። ስንት አይነት ቀለም አለ ግን ይሄን የምንሰራበት? አለ ሁለት አይነት ሶስት አይነት አለ። በእርግጥ እዛ እንደ ባህልም ነው ይሄኛው አሰራር እኮ እንደ እንትን እንደ ውበት መጠበቂያ ብቻ አይደለም አይደል? እንደ ባህልም ነው። በፊትም እናቶቻችን እናቶቻችን ይሰሩ ነበር። የፀጉር ሂና በዲዛይን ስለሆነ ነው እንጂ እነሱም ይሰሩ ነበር።
በጸጉር ሂናም ይሆናል ይይዛል እጅ ላይና እሱን ቅርጽ መስጠት ብቻ ነው እንጂ ጸጉራችንን سنቀባ እኮ እጃችን ላይ ይይዝ ነበር በፊት እሱኛው ሂና ለዚህ ይሆናል እንዴም በጣም ነው የሚያምረው ቡኒ ነው የሚሆነው አይ ቲንክ ሶ አውቃለሁ የሆነ ነገር ይዛ በጣም ያምራል ቡኒ ነገር ነው አሁን ይሄ ጥቁር ነው ግን ይሄ ናቹራሉ ቡኒ ነው በጣም ያምራል ያምራል ይይዛል ግን ያኛው ሂና ለጸጉር ስለሆነ የሚዘጋጀው እጅ ላይ ይዛ ይሄ እጅም አለ እኮ በሱ በደንበኛሽ ምርጫ ነው ከለሩን የምታደርጊው ወይስ ቀይ ስለሆነ የቆዳውን ከለር አይተሽ ባንቺ ውሳኔ ነው አይ ከነ በነሱ ፍላጎት ነው አሁን እሷ ጥቁር ስለፈለገች በጥቁር ነው ያለው ይሄ ጥቁር ቡኒ ነው ባንዶ ጥቁር ነው ጥቁር ነው እንደ ቡኒ አይነት ከለር ነው አይደል አዎ ሲደርቅ ጠቆራል ሲደርቅ ይጠቆራል ምን ያህል ጊዜ እጃችን ላይ ይቆያል ሁለት ሳምንት ይቆያል ዋሳነ ነካሉ ወይ ይረክ ይነካሽ ሁለት አሁን ደግሞ የዝናብ ወቅት ነውና ዝናቡ ሳይስለቀው አይ ብዙ ሳሙና ምናምን እንጂ ውሃ ሽግሬ የለው ምናልባት እየደበዘዘ የመምጣት ነገር ይኖራል አዎ አዎ እየደበዘዘ መምጣት አለ ከአምስት ቀን ምናምን በኋላ ይደበዘዛል ትንሽ ከለሩ ራሱን ችሎ ግን የማጥፊያ ኬሚካል አለው አሁን ዝናብን ባያስለቀው ለሳምንት በፊት አንድ ሰው እኔ አሁን ዛሬ ተቀብቼ ነገ ከነጎዲያ ማስለቀቅ በፈልክ ኤኒ ታይም ሊያስለቅቅልኝ የሚችል ነገር አለ ለራሱ ተብሎ የተዘጋጀ ለራሱ ብሎ የተዘጋጀ ሳይሆን ሎሚ ያስለቅቋል ኦ በሎሚ ነፈቀሎ አዎ በሎሚ ይሄ ቪት ምናምን የሚባለው የፀጉር እንትን ደግሞ ያስለቅቋል እሱም ያስለቅቋል እንጂ የራሱ ብሎ የተዘጋጀ እንትን የለውም ቆዳችን የመቆጣት ነገር የለውም እንደዚህ አይነት ነገሮች ስንጠቀም አንዳንዴ አዎ ያጋጥማል አሁን ይሄኛው በርግጥና እንትና አለርጂ የለውም አለርጂ የለውም አዎ ኪም ነው ማለት ነው አለርጂ የለውም ግን ይሄን ያለ አንዳንዴ በጣም ይቆስላሉ በጣም ነው እንደውም እንትን የሚለው ግን እንትኑ ነው ኳሊቲነት ይሄኛው ነው ይሄኛው ኳሊቲ ነው ያለ ያመጣም ይችላል ያኛው ነው ይሄኛው ጆን ዲዛይን ቀየርሽ እንዴ አንዴ አንተ አይነት ነው አንተ ግን አይሆንም ማለት ያኛው ሌላ ይሄ ሌላ አይሆንም ደስ አይልም እንጃ ይሆናል ግን ደስ አይልም ስታይው ራሱ አንተ አይነት ሲሆን ነው ደስ የሚልሽ እንደየምንፈልገው ፕሮግራም ዲዛይኑ ይለያያል አሁን ለምሳሌ ለኢድ የሚሆነው ለሰርግ የሚሆን ሰው ለማንኛውም ቀን ይሄን ነገር ይሰራል አው ይሰራል ፍላጎት ነው እንጂ ይሄ ነው ይሰራል ግን የዲዛይን ለውጥ ይኖራል አሁን ይሄ ለምን አሁን ይሄ ለሰርግም ይሆናል ለበዓልም ይሆናል አሁን ሙንሽሪት ስትሰራ ሙሉ ነው የምትሰራው የሰርጓ ቀን የሰርጓ ቀን እና ሙለት ያለ ረዘም ያለ ነው የምትሰራው ለኖርማል ቀን ለየትኛውም ቀን እንዲሆን አድርገው የሚሰሩ አሉ ብለሽኛል ስለዚህ አሁን እኔ እንደሱ አይነት ነገር ትሰሪኛለሽ ምን አይነት ይሆናል ማለት ነው ቀለል ያለ ቀጭን የቆዳቸው ከለር ጸየም ያሉ ሰዎች ሲመጡ ዲዛይኑና ከለሩ ይለያል ከለሩ አይ ከለሩ ሽግሪ ነው ዲዛይኑ ግን በጣም ይለያል እንዲህ አይነት ሞላ ያለ ነገር አይሰሩም ለምን ይጠቆራል አይጣቸው ቆዳቸው አውዲም ያረጋውላ ማን ቀለል ያለ ሲሆን ያምራል ለየትኛውም በየትኛውም የእድሜ ክልል ላሉ ሰዎች ይሆናል አይደል እናቶቻችንም ይሰሩታል ልጆችም ማዋቂም አው ይሰራሉ አሁን የልጆቹ አነስ ያለ ዲዛይን ይሆናል የእናቶቹ ደግሞ በዘት ያለ ሞላ ያለ ዲዛይኑ ግን እንዴት ይመጣልሻል አሁን ማለት ያኛው ከልምድ ነው ዲዛይኑን የምታመጩ ወይስ እጁን ስታይ ሰው የምትሰሪውን ሰው እጅ ስታይ ራሱ ዲዛይን ይመጣልሻል ሚመች እጅ አለ አሁን የሷ ማሻአላ ብርምል ይችላል አይደል የኔ ግን እንደሷ ወፍራም አይደለም ተመችቶሽ የምታቋርጭ ይመስለኝ ማለት እጇ ደሙሉ ነው እዚህ አካባቢ ራሱ በጣም ድፍር ስለሆነ ይመችሻል በቃ ልትሰሪ ራሱ ስሪ ነው የሚልሽ በተለምዶ እንደዚህ አይነት በሂና የምንጠቀማቸው የምንዋበባቸው ነገሮች እግርና እጅ ላይ ነው የምናውቀው አይደል? አዎ። ከዚህ በተጨማሪ ሌላ ቦታ ይሰራል? አዎ ይሰራል። ምን አካባቢ? ደረት ላይ። ጀርባ ላይ። ከንድ ላይ። አለሻ እሺ ለኛው ድስራው ወይስ አድሚቂውና በዛው ስለ ኦኬ እሺ ታቷልሽ አሁን የእጅ
የእጇን አይነት ተመሳሳይ ነው እግሯ ላይ መሰሪው ወይስ በፍላጎቷ ሌላ? በፍላጎቷ ሲምፕል ነገር ነው የምትፈልገው፣ ሲምፕል ነገር ነው የምሰራላት። ብዙ ጊዜ አንቺ ነሽ የምትመርጭላቸው ወይስ ራሳቸው ዲዛይን ይዘው ይመጣሉ? ይመጣሉ፣ ግን ከእጃቸውና ከእግራቸው ሚድ እንትን ዲዛይን ራሴ እንትን ላለው መርጣለሁ። ላንቺ ግን የበለጠ የሚመችሽ ሰዎች አሁን ወደ አንቺ ሲመጡ ለመሰራት የራሳቸውን ዲዛይን ይዘው ቢመጡ ይሻላል ወይስ አንቺ የእጃቸውን ቅጥነት ውፍረት አይተሽ ብትመርጭላት? እኔ ራሴ ሲመርጠው ነው የሚሻለው። ከእግራቸውና ከእጃቸው ሚድ ዲዛይን አይቼ ሲመርጠው ነው የሚሻለው። አልሰራም ብዬ ነበር የእሷን እያየው እየፈለግኩ እየቀናው መጣ። ለዚህ አለባበስ ቀለል ያርገሽ። አንድ እጄን ብቻ መስራት ይችላል? አዎ ይቻላል። ቀለበት ያለውን እጄ እሺ፣ ደመቅ አርገን። እሺ፣ የእግሯ በጣም የሚያምር እኛው ሲምፕል ነው። ግድ ግን አሁን ይሄ ሚኒስከርት መለበስ ሌላ ነገር አለበት ማለት ነው ውበቱን ለማሳየት? አዎ፣ አጠር ያለ ልብሶቹ። አንቺ ግን አሁን ከፈት ከፈት ያለ ነገር ማድረግ አለብሻል። ውበቱን ለማሳየት ነው ለራስሽ ውበት ታደርጊዋለሽ። በቃ እንደዚህ ስችዝሽ ደርስ ምንድነው ይሄና ልበሱኝ ይላል ካልቸራል ልብስ። አዎ፣ ዝነጣና ይሄ አብሮ አይሄድም። ስለዚህ ባህላዊ ቢለበስ አስጠል። አዎ፣ ባህላዊ ነገር አይደል ዘመሩ ያለው ያብሻትን ያላችሁ በቃ ለሱ ለሱ ለፕሮግራሜ ካሳለፍኩ በኋላ ለሱ አረጋለሁ። ቀሚስ አጠራዳሽ ወይ ደግሞ ውበቱን ለማውጣት እግራችንም ላይ እንደ እጃችን ተመሳሳይ ጊዜ ነው የሚኖረው ለመልቀቅ ወይስ እግራችንና እጃችን ይለያያል? ተመሳሳይ ነው፣ ግን የእግር ትንሽ ይቆያል። ብዙ ውሃ እጃችንን ነው በተደጋጋሚ ውሃ ይነካል። ምን ያህል ደቂቃ ይቆያል እጅና እግር ሰርተሽ ለመጨረስ? አንድ ሰዓት ሙሉ ዲዛይን ከሆነ ማለት ነው። ብዙ የሚባለው ረጅም የሚባለው ዲዛይን ከሆነ አንድ ሰዓት። ሲምፕሉ ብዙ አይቀርም። በጣም ነው የሚያምረው። ልብስ ላይ የመልቀቅ እንትን የለውም። አንዴ ከነካ አንዴ ከደረቀ ልብስ ላይ የመልቀቅ ነገር አይኖረው። መታጠብ ግን አለበት። አሁን ስጨርስ ትታጠበዋለች። ሲደርቅ መታጠብ አለበት እንጂ ይይዛል፣ ልብስ ላይ ይይዛል። ሳይደርቅ ከለበስ እና ልብስ ላይ ከያዘ ደግሞ አይሄድም፣ አይለቅም። ወደ ልብሱ ላይ አይለቅም። እንደነዚህ አይነት ነገሮች ደግሞ በብዛት የምንሰራው ለበዓላቶች ስለሆኑ እነዛ ቀሚስ ነው የሚሆነው። የምችለው አብሻ ቀሚስ ወይም እሱ መታጠብ አለበት ግዴታ። እንደዚህ በዓላት ወቅት ላይ ስራ በዛ ይላል? አዎ በጣም ነው። በማንኛውም ጊዜ ስራ አለ አለ፣ ግን በበዓል ሞር በጣም ይበዛ፣ ሰው ይበዛል። በቀን ምን ያህል ሰው መስራት ትችላለሽ? እስከ 10። ምን አድካሚ ነው ግን አንገትሽ አካባቢ እጅሽ ወይስ ወገብ ነው? ቅድም እሷን ሰረት ማሻላ እጅሽ ሞላ ያለ ነው ምናምን እያልሻት ነበር። የኔ ያልተመቸሽ ምስል ዝም ብለሽ ቀጭን እጅ ነው ለእኔ። ቀጭን ስለሆነ ይኸው ዲዛይኑም ቀጠነ ቀጭን ሞላ ሲል ያምራል። ግን እጅ ሞላ ሲል እንደነዚህ አይነቱን ዲዛይን ይሰሩና እግራቸው ግን ሙሉ በሙሉ ቀይ ወይም ጥቁር ይሆናል። በዚሁ ነው የሚሰራው ወይስ እንሾሽላ የሚባል ነገር አለ መሰለኝ እሱ ገብቶበት በዚህ የሚሰራው በዛ የሚሰራው ናቹራል ነው አለ እኮ። ሂና የሚባል አለ። ይነከሩታል መጀመሪያ። እሱ በሻይ ቀጠል ተበጥብጦ ይደረጋል። ከላይ እንደዚህ ይሰራል ዲዛይን በዚሁ ብዙ ጊዜ እንደውም እናቶች ላይ ይሰራሉ። እናቶች ደማቅ ከለር ነው። ሱዳኖች አሁን ይሰራሉ። በጣም ነው የሚሰሩት እንደሱ ተቀልሞ። ዲዛይኖቹ ግን ስም አላቸው። በዚህ ይሄ ሁሉኝ ይሄ የሚባል ነገር አለ ወይስ በተለምዶ በቃ አንዱ ነገር? አይ አላቸው። ወፈር ያለ ዲዛይን አለ የሱዳን ይባል። ቀጭን ያለ ዲዛይን ደግሞ የሂንድ ሂንዶች የሚሰሩት ቀጠን ያለ ጥቅጥቅ ያለ ነገር ነው። አንቺ ማን ይሰራሻል? ራሴ። ትችያለሽ? አዎ። ሁለቱንም እጅሽን? አዎ ሁለቱም። ይሄኛው እጅ በዛኛው ይሄኛው ብዙ አያምርም። የግራ ግራው አያምርም አይደል? ቀኙ በደንብ እንደም እንጂ ራሴ ነው የምሰራው። እኔ ነው የምሰሪኝ? አሁን የምንድን ነው የሱዳን የሚባለው? አዎ ሱዳንም ይሰራሉ ሂንዶም ይሰራሉ። ቀጠን ያለ ነገር ስለሆነ የራሱ መበጥበጫ ኬሚካል አለው ወይስ በምድር የሚበጠበጠው? በውሃ አለቀን። ምንም የሚያምር
የኔ እጅ ቀጠን ያለ ስለሆነ እንጂ እሷ ላይ እንደውም በደንብ ጎልቶ ወጥቶ ነበራል። እንዲህ ያልኩ ነው የሚሄደው። እንደኛ መዋብ የሚፈልጉ ሰዎች የት ያገኙሻል? ቤተል ሄራ ህንፃ የሚለው አንደኛ ፎቅ መጥተው እንደዚህ ተውበው መሄድ ይችላሉ። በጣም ነው የሚያምረው። ወድጀዋለሁ። አመሰግናለሁ። ጥሩ ጊዜ ነበረ። በጣም ነው የማመሰግነው። በድጋሚ መልካም በዓል ይሁንልሽ። አመሰግናለሁ። የአረፋ በዓልን ምክንያት በማድረግ ሴቶች የሚዋቡባቸውን ለበዓላት የሚሆን የሂና አሰራር ነበር ያየነው። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ። አሁን ያዩትን ቪዲዮ ወደውታል? እንግዲያውስ ቀጣዩን ይህን በመጫን ይመልከቱ።